በጣም የሚያስቅሽ ነገሮች ትቀሽ እኔ ፈስ በስማም ወልድ ያንቺ ፈስ ያመልጥሽ ለራስሽ ትስቀልሽ አይ በጣም ከባባቦር ታምልጦኛ ቃል በስማም አረባክሴ ሙት እነኑ ያየር ወክለት ማለት ይሄ يا اخوان ما انه يقطرن نحن مو 120 مليون لا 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 بدن بالتقطرن والله تعال تعال بدن بالقطركم حزب سلف لا ينبر بدن قطر 120 مليون هذا بس اديس ابا وسط اديس ابا وسط 120 مليون سواله سلفون يا ايها الالم الناس كيف عايشه زي الرز مو بشر رزنن بوب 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 اندزي كنا منتلفوا كيف 120 مليون بتشا نحن اكثر من تشاينا والهند كيف 120 مليون نحن اكثر منهم بيدمروا راس يوتيوب يعني حزب يدرسهم انت ست قطر ما شفت مقنانيا ما شفت مكسيكو ازاي لهم القمتكم سنت بيونو كاديس اوا وشي سوال ايهم كيف ماني فاهم كيف 120 مليون بس تلانتنا سلف تسلف مكسيكو ولا جمو نبه سلفون زب يهيدالو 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 سلفون زي جرس قومي يهنا ابا تاكسيكو يسمعونو مكسيكو مكسيكو يلال انا فين ما انا في مكسيكو كنت سلفون لما جرس جمو درسكو كيف 120 مليون بس دقمان قطر ደግመን እንቆጠር ቤት እንቀመጥና አዩም አርበኞች ቀን ሁሉም ቤት ነው ሂድና ቁጠር አሁን ሩሁ 120 ሚሊዮን والله هذا بقمت راسه 120 مليون አይደለም አገል شي 500 مليون አገል شي እንደዚህ በቃ بقمت 500 مليون 120 مليون بس حطيته ነው ማስተዋቅ አስተዋውቃለሁ እዘፍናለሁ ጊታር እመታለሁ የፈለከውን ዘፈን እንግሊዘኛም ጃፓንኛም ከፈለክ እዘፍናለሁ አልኩት እንዴ ቀጠር ነው ብቻ ነው እንትን አልኩት አርቲስት ዘፍናለህ ጊታር ትመታለህ ታስተዋውቃለህ አው ጊታር ይዘን ትዘፍናለህ ትዘፍናለህ መጀመሪያ እስኪ እንግሊዝኛ ዘፈን ለማንኛውም ከጊታሩ ተዋል እሺ ከዛ ቀጣ እሺ he was more like beauty i'm a moon what the a stereo mask do you mean i am the ማይክል ጃክሰን ማይ ለመቀጠር እዛ ኪነቱ ለመቀጠር ይጥም ከራስህ ማን ነው አይኔ በእናትህ እኔ she was more like be you give me i'm a moon with she a say to mother do you mean i am the one okay okay እስኪ ይሄን ቪዲዮ ይወስኪ አበሻ ተጠራጣሪ ነው በእንዲ ገመድ አስረ በዚህ ማለፍ ክልክል ነው ብትለው አልፋለሁ ምን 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 ተደርጎ 100% ሆነን ቀለም ተቀብቷል አልደረቀም አትንኩት ብትል እንዲ ሼክ አርጉ አዎ አልደረቀም 100% ሆነን ተነስተህ በግረ ፍጻቁም ተናጋሪው እናናይ አንተ አይደለም አልችልም አትበል አስላለው በነገረ ሁሉ ካንተ ጋር ይሆናል አረ ማማዬ ምንድነው ለምን ተጋብተን አንቺን ይመስሉ አራት ቆንጆ ልጆች አንወልድ አምስት ልጅ ያከብደኝም ብለህ ነው አረ እኔ አራት ነው ያልኩሽ እኮ ካንተ ጋር አምስት ልጅ ማለት አይደል ህፃን ምን ይመስላል ድሬዳዋ ይርዳውን እንዳስሮጥሮ ታቃለህ እንደኔ ይሄ ይቅርኝ ይባላል አይደል እሱ ግን የራሱ አሰራራ ነው ይቅር ይበላችሁ ይርዳውን እንዳስሮጥሮ ታቃለህ ወጭ ማ ወጭ ለማን ከምሽቱ 7 ሰዓት ይመጣል እና ለሱ ነክቶ ያውቃል ማለ ሰው የሚባል ስለሌለ ማለ ደውል ብን ብሎ ዋዳግራ ዋዳቃ ዋዳግራ ያለ ቃጥ ብሎ 100 ሜትር ሮጦ አንተ ወሻተ እንደ ሰው ቆሞ ይሄዳል ይያለው እንዳትዋሽ የዚህ ሰፈር ትክክለኛ የኑሯችንን ምሳሌ የሚያሳይ አንድ የዚህ ሰፈር ገጠመኛል። አንዱ ድራፍቱን ቀምቁሞልህ ማታ በጨለማ ሲል ደምባስ ከባሪዎች ያገኙታል። ቁም ቁጭ ምናምን ብለው ኪሱን ሲፈትሹት ምንም የለውም የተለቀቀ ቤት በለው። በእልህ ስብርብር አድርገው መሬት ላይ አነጠፉትና ከዚህ በኋላ ሁለተኛ በታመሽ ብሎ አንዱ ታጣቂ ዱላውን ሲሰነዝር ሰካራሙ ከታች አይኑን አይጨፍንም። ታጣቂው ምን ቢል ጥሩ ጭራሽ ተመከታለ
ጭራሽ ትመክታለህ ብሎ ፊቱን እንዳልሆነ አድርገው አሰባበጡታ ሲጥልብህ እንዲያርግ በል መታወቂያ ነው ጣሉት። እንዴት ብሎ እንዲገለጥ አድርጎ ሰጣቸው። ውሰዱ። ታጣቂው ፎቶን እያየ ሰውየውን ሲያመሳስለው መታወቂያው ላይ ያለው የሰውየው ምስልና ከዱላው በኋላ ያለው የፊቱ ገጽታ አይገናኝም። ደንብ አስከባሪው ድጋሚ ሌላ ወንጀል፣ የሰው መታወቂያ ይዘ ነው የምትዞረው? እናቴ ተፈራረቁበት። አታ ተነስ ከዚህ ጋር ዝም ተመጣብናል። ቆይ አልኩ ከመጣ ኒሃ ሰላም ነው። አማርኛ አማርኛ ከቻልሽ ጥሩ ምግብ እኮ አሳ ሀብ አይስ ኤርስ ኖርማል ዋት ሌላ አሳማ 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 አለች። በየአይነት ለምን እኮ እንደዛ ካለ እኮ ለምን አትጠይቃቸው? አይ አይ ድንገት እዘር ቻይኒዝ በየአይነት ወርቅ ቻይኒዝ ቅቅል ግሚ ግሚ ቅቅል ሰርፕራይዝ በሰርፕራይዝ ነው። አይ ይሄ ነገር ተጋቢ ነው ግድ ነው። አሃ ዋት ኢዝ ኢት አው ኤው መጣ። አይ እንዴ ግን ቻለው ግን ይሄ በእናቴ እግሩ እግሩ እኮ ነው ዶሮ። አረ ዶሮ አይመስለኝ ፍሬንድ። እግሩን አልበላም ያስፈራል። ፊሽ ብለሽ ልፎግር። እሺ እኔ ዛሬ ከፍዬ ይወጣሉ። ኖርቦን ያው ሰላም እንዴት ነህ? ቻና ሀሳ አዎ ልከሸክሽ ንጉድ በስ This is asa. We just take all? No. Adalla. Gabaj wing. Baj chal number nice kaun. Ara talakka. Okay. Yeah, yeah. Ara ballo. Okay. This not easy. No. Tankaro. Ez. Konjo? Fatari kan tege. Ram mudar. አራ ተው በል ፈልቅቅልኝ ና ወድቃውን በልጥጠ ይላል። ፈንቅለ ፈልጭቀ የሚበላው ነገር ይሄ ነው። ከዚህ የምታገኘው ፕሮቲን የሶስት ቅቅል ነው አሉ። ይሄ አሪፍ አሪፍ እንቁራሪ። ኦኬ ኦኬ አሳን ማለት እግር ብላ አልኩ ብለው እግር አረ በስማ በለው ቶማስ በለው። ያው ያየሁት እኮ ነው ፍሬንድ። ግን ያው ጎመዣላ ነው እግር ብላ ስለው ቀጥታ በላው። እጃችሁን ወደ ላይ ከፋክ። ዛሬ እግር ልታበላይ ነው ለካ። ቆንጆ ናይስ። እኔ እግር ሁላ አይልም። እኔ ከፍቶላል። ኧረ በለው መጅግር። ደግሞ እቺ የኛ ሀገሯ ናት። ብዙ ተራምዳለች። እግር ብላ ጣት አጨብጭበናል። ትችላለች። ሀሳቡ ስገባ ጥፍሬን በላ ተክዛለች። አጨብጭበናል። ለማንኛውም ውስጥ እጄን ካቀላው ብዬ እኮ ነው። ድንገት እኔ አንዳንድ የሚገርመኝ ነገር ቆንጆ ሆናችሁ እግዚአብሔር ለሁሉ ሁላችንም ማለት ነው ቆንጆ አድርጎ ፈጥሮናል። ቁንጅናሽ እኮ እንዲታየን የግድ መስከር አለብን ግን ንጽህና እንጠብቅ። በቃ እንጠባት እንዴ? ዋና እኮ ከመልካችን ይልቅ ንጽህና፣ የራሳችን ንጽህና ስንጠብቅ ደስ ይለኛል። እና ቅቤ አትቀቡ። ወደዚህ ለመምጣት ስታስቡ ማለት ነው ገና አንድ ወር ሁለት ወር እያለ ቅቤ አቆሙ። በቃ የማንም ገርዳሜ ቅቤ አቆሙ፣ ሌላ ነገር ተቀቡ። ነኪኪ ናነ ሚክ እየመጡ ስለሆነ ነኪ አንድ እዚ የልጆች አየር ባት ይዝ ማሚዬ። የኔ ፍቅር ወይ መቼ ነው ግን የምንጋባው? ቆይ ሀገሪቷ ሰላም ስትሆን እንጋባለን። ሀገሪቷ ሰላም ስትሆን? አዎ። እሺ የኔ ፍቅር ወይ እንደ ቀልድ እኮ 9 አመት ነና። ዋው ግን የኔ ፍቅር መቼ ነው የምንጋባው? እንዴ ነገር ኮ አረን ሀገሪቷ ሰላም ስትሆን ነው የምንጋባው አላልኩም? ሀገሪቷ ሰላም ስትሆን? አዎ
እሺ ያኔ አፍቅር ወይ ማጨ ነው ግን ምን ጋባው ያለም የና ሀገሪቷ ሰላም ስትሆነው እኔ እጄ ሀገር ሰላም ምትሆነ አይመስለኝም ሳልሞት አግቢኝ ባክሽን እሺ ወይ ያለም አለሚነ ሳንጋባ በቃ ሰማይ ሰላም ሆነ እንጋባለን እስቲ ሆዴ ቻለ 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 እስልቤ ቻለው እስቲ ሆዴ ቻለው ኑሮ የመረረኝ ኑሮ የመረረ ሰው መሆን ዳ ነው ልክስና ጎጠጎጥና አስና ቆጠቆጥ ከቤት ትምርት ቤት ከትምርት ቤት ታላብለሽ ነው ታብለና አድርገን መንገድ ላይ ሰላም ያለነን ያቃጣሪ ጉሪብ ልጅ ያቃጣሪ ያስገረፈን አድርገን ስልክ ወደረጉለ ቁጥር ታላቁ እንደ ታናሹ እንደ ማን ነው የተባለን ተገላምጣን አድርገን ሱቅ ስንላክ ፑ ይጀምራቅታት ድርቅ ታላብለሽ ነው ታብለና አድርገን ታላቀታችን ወንድ ልጅ እዚህ ጋር ካሳመሽ ወድሽ አብጣ የተባለን አድርገን ዛሬ እንደፈል ለገች ያደገችዋል ስታገባ አንቺ ምን ሆነሽ ነው ማታገቢ ለምንድን ነው ወላድ መሃን መታደርክ በልጃል ታደርኩ መታደርክ ምናምን መተሉ ባጎጠጎጠ ሰዓት ያላስቀመጥኩትን ሰውዬ ባሸቀጠጠ ሰዓት ከየት ነው ማመጣው እንዴ ባልቀጣል ነው እንዴ ከዛፍ ላይ ቅርጭፍ አርግጄ ማመጣም ይመስላችሁ ነው ወይስ ሱቃ ላይ የተቀመጠ ቃል አዎ እሱን ቃል አይደለው አዎ እሱን አቀብለ ምን ነው ይመስላችሁ የተረነሰሳችሁ ቆይ እንደዚህ አይነት ቤተሰቦች ለማና ቤት እንበል አረ መድኃኒዓለም ዘንድሮማ ማበዴ ነው እንዴ ማቲ አዮባ ምንድነው ትክዝ ብለ መታስበው ከትላንትና ጀምሮ ሳስበው ነበር ቆይ ለምንድነው እኔ እንደ ሌሎች ወንዶች ፍቅረኛ የሰርፕራይዝ ማላረጋት ፍቅረኛ ስለሌለ ነው አአ ለዛ ነው ለካ አብዳሻሮ ወለሽ ያው ታይዳኝ ያው ነው አውቶማቲክ ወርሽ ያው ማለት ይሁን በል አላህ ብራጣ የሚያቀናጣ በትልቁ ሳጥን በዛ በገጣጣ እኔ አልሄድም ጅዳ የባውንዱ ሳጥን እዚሁ ይፈንዳ ሃያ ማሰላማ ያላ አምላክ ሆይ የምበላውን ሁሉ ወደ ቂጤላ አሜን አሜን የምበላውን ሁሉ ቀጥታ ወደ ቂጤን ትወስድልኝ ጠይቃለሁ አሜን say milk milk why have me say milk milk oh ini aku ngomong sama ay fakar ara sama mru letraw koy no ini english sakanyal አዞ ነው የለም የለም ግንድ ነው አዞ አራ ግንድ ነው አዞ ነው አራ ጉዲ አዞ ነው ግንድ ነው ጋሽ እኮ በጣም ነው የምወድሽ አራ እና ስሜን ተነቀሶ ዲ በጣም ደስ ይለኛል የኔንም በጥቁር ስክሪፕት አርገውሽ ያቀቦ ሰላም ቆንጆ ሰዎች ዛሬ የሀበሻ ስሞች ጻፍኩ ወይ አልወዳቸውም ወይ አይገባኝም የመጀመሪያው አዲስ አዲስ አይገባኝም ስለዚህ ትልቅ ትልቅ ስትሆን ወይስ ትሆኚ አዲስ አይደለሽም ስለዚህ እሱ አይገባኝም
ሁለተኛው ስሞች እንደ ድግስ ወይ ልደት እና ፋሲካ እንደ ስዋይነት ስሞች ምን ማለት ነው? ላይክ አይ ገባኝም። እና ደስታ ወይ መልካም እንደ ስዋይነት ስሞች ደስተኛ አይደሉም። ላይክ ሁሉም ደስታ ማውቃቸው ሰው ደስታ አይደሉም። ወዘሪት ሁሉም ታላቅ ሰው ወዘሪት ነው። ላይክ ብዙ ወዘሪት አለ፣ ስለዚህ ይበቃል። መንግስቱ እሱ ስም ያስፈራኛል። እና አልጋነሽ ይሄንም ምን ማለቱ ነው አላቅም። ሚስቴ ድንግልኔን ከወሰደች በኋላ አልፈልግህም አለች። እና ለምን እርጉዝ መሆንን ለምን ነገርካት? አንተ ነህ እንዴ? እራት ልጋብዝሽ? እራት? ምን ነው አራበሽ? አዎ አራበኝም። ሲመሽ ይርብሻል። እኔ የምለው የሄደ ተወቃሽ፣ የጠበቀ ታጋሽ፣ የሄደማ አጥፊ፣ በዳይ ፍቅርን ገፊ፣ ያስኬደስ ምንድን ነው? ትዕግስት የሚያሳጣው መቆየት እንዳይችል እንዲሄድ ያደረገው እሱስ ግን ምንድን ነው? እሺ ተማሪዎች፣ ስሜ መምህር ገመቹ እባላለሁ። አዲስ የሳይንስ አስተማሪያችሁ ነኝ። ቲቸር፣ ስለጠቅላላው ቅድ ጥያቄ አለኝ። እሺ ቀጥል። ዝሆን ፍሪጅ ውስጥ ለማስገባት ብንፈልግ እንዴት አድርገን እናስገባለን? አላወቅኩም። ቀላል እኮ ነው፣ ፍሪጅን በመክፈት ነዋ። ሌላ ጥያቄም አለኝ። እሺ ቀጥል። አህያንስ ፍሪጅ ውስጥ ለማስገባት ብንፈልግ እንዴት አድርገን ነው? ይቺማ ቀላል አይደለች እንዴ? ፍሪጁን በመክፈት ነዋ። አይደለም፣ መጀመሪያ ዝሆኑን ማውጣት አለብን። አሁንም ሌላ ጥያቄ አለኝ። እሺ። የነብር ልደት ሆኖ ሁሉም እንስሳ ልደቱን ሊያከብሩ ሄደዋል። አንድ እንስሳ ግን ቀርቷል። ማን ነው እሱ? አንበሳ፣ ምክንያቱም ሁሉንም እንስሳ ስለሚበላቸው። አይደለም፣ አህያ ነች፣ ምክንያቱም ከሰዓታት በፊት ፍሪጅ ውስጥ ስለነበረች ነው። አሁን የመጨረሻ ጥያቄ፣ ባህር ለማለፍ ብለህ ፈራ፣ ምክንያቱም አዘዋለ ብለህ ስለምታስብ፣ እንዴት አድርገህ ነው የምታልፈው? በጀልባ ነዋ። አይደለም፣ እየዋኘህ ነው የምታልፈው፣ ምክንያቱም አዞ የነብር ልደት ማክበር ስለሄደ። እንደው እግዚአብሔር አንድ ቀን ለወንዶች አፈር ሰጥቶ ለክቶ ሰጥቶ አፈር ማለት ነው፣ ለአንድ ሴት ልጅ የሚሆን አፈር ሰጥቶ ራሳችሁ ለራሳችሁ የምትሆነው ሚስት ሰርታችሁ አበጃጅታችሁ አስተካክላችሁ ውሰዱ ብሎ ቢሰጠንና እርግጠኛ ነኝ 98% ወንድ የሴት ልጅ ትልቅ ቄጥና ትልቅ ጡት እየሰራ የተሰጠው አፈር ጭንቅላት እንኳን ጭንቅላት ሳይጀምር እንደሚያልቅበት እርግጠኛ ነኝ። ሄሎ፣ ጤና ይስጥልኝ። ይስጥልኝ። ከጣቢያ ነበር የምንደውለው። አምላኪ ከጤና ጣቢያ ነው በለኝ። ሄሎ፣ አይሰማም። ሄሎ ሄሎ፣ ከፖሊስ ጣቢያ ነው የምንደውለው። ምን ነው? በሰላም አንተ እያለ ምን ሰላም አለ? ምን ማለት ነው? የታባ ታቀኛለ? ምን አልክ አንተ? ማለቴ የታባ ታቀሃለሁ? ፖሊስዬ፣ የታቀሃለሁ። ተው እንጂ ደንበኛችን። ደንበኛችን ምን አይነት አሽሙር ነው? እኔ ነኝ እናንተ ደንበኛ? ይኸውልህ፣ ወይዘሮ አስካለች ለ15ኛ ጊዜ ቀርባ ሰርቆኛል ብላ መልክታለች። ምን ቀርቧን የሰረኩት? ቆይ ለምንድን ነው ግን እቺ ሴትዮ ማትፋተኝ? ዝም በል ቦርኮ፣ አንተ ራሱ በእሷ ላይ ነው እንዴ ስፔሻላይዝ ያደረከው? ቢያንስ ሰው እንኳን አትቀየርም። አረ ኢንስፔክተርን ያልሰረኳትም፣ ደግሞ ዛሬ ሰንበት ነው ታውቃለህ። እኔ በሰንበት ስራ አልሰራም። ማን አባህ ነው የሚያውቀው? አንተ ጭራሽ ተባባሪ ልታደርገኝ ነው እንዴ? እንዴ እሺ፣ ቆይ ምንድን ነው የሰረኳት? እኔ ምን አባህ ቅላለሁ? ስትሰርቃት አማክረኛል? አይደለም፣ ምን ሰረቀኝ ብላ ነው የመጣችሁ? ታዲያ ምን እንደማያውቅ ያደርግሃል። የወርቅ ሀብሌን ሰርቆኛል ብላለች። ናና መልስ። አቤት ውሸት! ይቺ ቀጣፊ ይገርምሃል ኢንስፔክተር፣ የብር እኮ ነው ሀብሉ። ኦኬ፣ መስረቅህን አመንክ ማለት ነው? አይደለማ፣ እኔ ምንም አውቀው ነገር የለም። ችግር የለውም፣ እሱ ስትገረፍ ይመጣልሃል። አሁን በጸባይ ትመጣለህ ወይስ አጃቢ ልላክልህ? አጃቢ ላክል ማለት ይመጣል። መጣው። ከዚህ በኋላ ይህን ግንኙነት መቀጠል አልችልም። ከኑሮም በላይ እኔ እናንተ ኢቭን በአልጋ እንኳን መጣጣም አልቻለም። ስለዚህ እኔ አልፈልግም። ስምንተኛው ሺህ ከዚህ በላይ መገለጫ የለውም። ቲክቶክ ላይ የሚሰድቡኝ አስተያየት የሚሰጡኝ እኔ እንዳጠቃላይ ይሄ ላይፍ አይገባኝም። በቃ አይዞሽ ገለት፣ አይዞሽ አይዞሽ፣ በቃ ፍራንክ ነው።
ቁራን ነው ያለሽ? እቺ ምጣድ ፊት አክምባሎ ግር ዳሬ ዝም ብሎ ያባከነ ዳሬ ያባከነውና ወለጅ ይያልኳት ነው። እቺን ያዳል በለጠ ሰሚ የጀግናው ልጅ አንተ ተው እንጂ እንዴ ምን ነው? ከአንድ ኪሎ ጥጥና ከአንድ ኪሎ አሻዋ የትኛው ይበልጣል? ከአንድ ኪሎ አሻዋ እና ከአንድ ኪሎ ጥጥ የትኛው ይበልጣል? ናስቴ ዝምብላ አሻዋ ይበልጣል። ዝምብላ አሻዋ ይበልጣል። በስመ አብ ታውቃለህ ማን ይሄን ሰሞን እኔ ላይ ነኝ የሚያመመኝ ነው አይና ኪን ቤት መሄድ አይደለም። ኧረ እባክሽ ምን ሆንሽ? ቼ ሁሌ ታውቃለህ ዋሌቴን ሳውጣው በቃ የሚታየም ባዶ ነው። ኧረ ሐኪም ቤትም አንዳት ጂኒ መፍትሄ ሆነ አቀር እና አንቺ ሸሚዝሽ ምን ሆነ? ምን ሆነ? አንገትሽ ውስጥ በላሽ ኩሊታሽ ምን ታቂው? ስማ ከሴት ልጅ ባህሪ የሚገርም ነገር ምንድነው? አይታል አንዳንድ ሴቶች ለምን እንደሆነ አላውቅም፣ አስተክፍሩላህ አልዓዚም ስልክ ላይ ስልክ ሲያወሩ ድምጻቸው ይቀየራል። ሄሎ ሴቶች እንኳን ደስ አላችሁ። ወንዶች ሴቶች አይዋችሁ። ሲው ሴት ልጅ ካየች ቆዳህን አልፋ ነው የምታይ፣ አጥንትህን አልፋ ማየት ይችላል። ኤክስሬ በለው። እኔንም ሲቲ ስካን አርጋይ ነው ይሄው ዴራ ይቀርበው። ጥፍራቸውን የሚያሳድጉ ወንዶች እቺ ማርያም ጣትና ቀለበጣት። ጥፍራቸውን የሚያሳድጉ ወንዶች ጅንስ ሱሪያቸውን ጥብብ አርገው ሲኪኒ ልጥፍ አርገው የሚያሰሩ ወንዶች ፎቶአቸውን የራሳቸውን ፎቶ የራሳቸው ስልክ ላይ ስክሪን ሴቨር የሚያደርጉ ወንዶች እነዛ ወንዶች ያላቸውን ሞራልና ኮንፊደንስ እኔ ቢኖረኝ ቤተ መንግስት አንድነት ፓርክ ሐሽሽ ሸጥ ነበር። በአጭር ጊዜ ነበር መከብረው። አቤት ሞራል! ምን ሆናችሁ ነው ግን? አይደረግም እኮ በስመ አብ ወልድ። ጅንስ ሱሪ እንደዚህ ልጥፍ አርጋችሁ አያፍናችሁ? በኢየሱስ እሱን ለመውለቅ ጠዋትና ማታ በፌስታል በኪሳችሁ ይዛችሁ ስትዞሩ። እሺ የፎቶ እንኳን ኖርማል ነው፣ የሆነ ጊዜ ፋሽን ነበረ፣ ሁሉም ሰው የራሱን ፎቶ ይገደግዳል። ጥፍራችሁን የምታሳድጉ ሴት ወንድሞቻችን ምንድን ነው ችግራችሁ? አንተ በጣም ነው የሚያስጠላው እኮ እንዴ! ሰው ታዝቦ ነግሯችሁ አያውቅም? መንገድ ላይ ደግሞ እንድች የምታረጓት ነገር አለች፣ እንደዚህ ያርጋችሁ አከክ አከክ ታረጉባታላችሁ፣ አይናራችሁ ምናምን ፈንቀል ፈንቀል ታረጉባታላችሁ። እንደሙ ያደረታችሁ ነፍታችሁ። አንተ ዱሽ ብትሆን ይሻላል በእናት፣ በጣም ነው የሚያስጠላው። እኛ ሴቶቻችን እዚህ ረጃጅም ጥፍር እያሰሩ ሰቅጥጠውን እየተጸየፍናቸው ነው። ጭራሽ በወንድ አይበላም፣ የምር አይበላም። ተቆረጠው። አንተ ዱሽ ብትሆን ይሻላል። ቆረቆረን እንዴ? ፎከት ለማፎከት ደግሞ ስጋ ራሱ በቂ እኮ ነው እንዴ? በግዴታ በዚህ በማርያም ጣት ጥፍረን አሳደገ መቆፈር አለብን እንዴ? አይነፋም፣ አያምርም፣ አያምርም። ቁረጠው፣ ወንድነትን አትሳት፣ ቁረጥ። እኛንም አታሰድብን፣ በጅምላ አታስጨፍጭፈን። አቤት የዘንድሮ ወተት ኩራቱ! እኔ ግን ሳድግ ይሄን ወተት የመሰለ ባል ነው ማግባት የምፈልገው። እስኪ የኩራቱ ብዛት ተበጣጠሰ እኮ። ጭራሽ ዳቦም አለው። አቤት እነዚህ ሰዎች ግን በጣም ባህል አዋቂ ናቸው። ቀምሰው ነው ማለት ነው የሚልኩልን። ዳቦ አነከር ጨመቅ እያደረጉ ነው የሚልኩልን። ውይ በጣም ነው ደስ የምትሉት። በቅርቡ አታምኑኝም፣ ክትፎ አማረኝ። ለአስራ ሁለት ዓመት ያህል ከስጋ ታቅቤ ከቆየው በኋላ ክትፎ አማረኝ። ሰው በኢኮኖሚ ምክንያት ከክትፎ ባፈገፈገበት ዘመን እኔን አማረኝ። ስጋ አልበላም ብዬ በሚዲያ በይፋ መናገሬን አስቤ ተጸጸቱ። ግን አእምሮቴ እረፍት ሲነሳኝ በቅርብ ያገኘሁት ክትፎ ቤት ውስጥ ገባሁ። አስተናጋጅ፣ አንድ ቆንጆ ክትፎ
መረቅ እንዳይበዛበት ልክ ተደብቆ ጂን እንዳዘዘ ፓስተር ወይም በነነዌ ጾም ላይ ጭቅና ጥብስ እንዳዘዘ ቄስ ዙሪያ አገባውን እየተገላመጥኩ ክትፎዬን በላው ሂሳቡ ሲመጣ ሂሳብ አይመስልም የሆነ መንግስት ከአለም ባንክ ጋር የሚፈራረመው የብድር ስምምነት ያለችኝን ለመክፈል ስሞክር ትንሽ ብር ጎደለኝ የሆነ 700 ብር ገደማ ጎደለ ከዛ የሆነ ነገር ብልጭ አለልኝ ድርግም እስኪል ድረስ አልጠበቅኩም ባለቤቱ ባጠገቤ ሲያልፍ ጉራጌ ክልል ነው ጉራጌ ክልል ነው ክላስተር ቦምብ ነው በየጮ አስተናጋጁ ጀለስ ሌላ ሞክር ባለቤቱ ዶርዜ ነው ስዋስ ላይ ነኝ ማን አረ ብሮ ተው እንዴ እንደፋቀርስ ብቻ በቲስታል እንቀላቸው በእናት እነዚህ ድመቶች አረ አንበሶች ናቸው አንተ አረ አይደሉም ግዴ ለም ትረስ ሚ ብያለሁ አረ አስቀረስከን ያያው አረ አንበሳ ነው ስላን ተገናኛችሁ ተገናኘን እንድጋም ይቀጣይ አረ አሁን ነው በቃ ስለሱ ነው አልፈልግኝ እኔ በተገናኘን ቁጥር ነው ስለ ወንዶች ምናወራ ነገር በጣም ይሰለችኝ አሽ ነው ያረ እነዚህ ነገር ማውራት ነው ቆማ አይደለም ሲጀመር ማለት ነው እሱ መደወል ፈልገው ይደውል ነበር አረ ማግኘት ፈልግ ነው ነገሮችን አጣቦን ቢሆን ያገኘኝ ነበር ማንንም ቢዚ አይደለም እዚህ ምድር ላይ ማለት ነው አዎ ልክ ነሽ እና እንስተራው ወራች አልደወለልኝ ከዛ ደወልኩለት ቴክስት አደረገልኝ ስራ ይሰራው ነው በቃ ስለሆነሽ ማሰማው ቆም አለብኝ አይናሽ ሲጀምር ማሰብ ያለብን ስለ ህልማችን ነው በቃ ራሳችን ላይ መስራት ያለብን ሲጀምር ማለት ነው ምንድነው ግን ሲንግል መሆን የምንፈራው It's okay to be single. ለምን ነው ግን ስለ ሪሊሽፕ ይወራ ያለው? በቃ አናውራ ስለሱ ጉዳይ። እሺ ምር ከሆን በኋላ ስለ ግላር ፕላን ነው ማለት ፈልግ። በቃ እኔ ስለ ህልሜ ነው ማለት ፈልግ ከሆን በኋላ። እና አንድ ጊዜ ሳስበው ማለት ነው። ድምጼ ይሁን እንዲያለው። የምር የሆነ ሰዓት የሆነ ሰዓት ላይ ጎርነን ይላል። የኔ ቆንጆ አንቺ ላይ ምንም ችግር የለም። ችግሩ እሱ ላይ ነው። አልታየውም በቃ። ገደል ይግባ። ስለ ወንዶች ለምንድን ነው የምናወራው? ማውራት የለብንም። ማውራት የለብንም። ታዲያ ለምን ጮይ? አላቅም ለምን ጮይ? ሎል አንደል ገባን ነገር እንደው ተቀልሽ ወንዶች ሴት ልጅ አፕሮች ታረጋች አይወዱ ለምንድነው ወይ ህግ ምን ከተለው ማን ነው እንደዛ ያለው ማን ልጅ ሰራ ይችላል ስድስት ያክፍል ፍቅር ጥያቄ ያቀርብሽለት ልጅ ምን አለሽ እሱ ስተት ነው ስድስት ያክፍል ነበር ሞኝ ነበር የመጀመሪያ ሪጀክሽን ያለኝ ታስተውሽ አሁን ቀናለው ያልቀኑበት ነገር ሲነጠቅ ስላየው ይሁንልሽ ከካንፈርሽ በታች ባለው ጥቁርነትም ስቃና ያየሽ እንደማላቅ ነገር ማርያም ስማኝ አልሽ ለምን አንቺን መርጣ ለምን ካንፈርሽ ጋር ለምን ይያልኩኝ ስል በዬ ደፋ ቀና አትፍረጂ ፍቅሬ አፍቃሪያ ምርጥም በፍቅሩ ሲቃና እኔ ምን አውቃለሁ ብቻ ወድሻለሁ ብቻ ፍቅርሻለሁ
የማየውም የምሰማው ክብሬን ይነካኛል ያም ሆኖ ግን እንደምንም ብችል ይቀለኛል ተለየቼሽ ከሚሰማኝ ስቃይ ይሻለኛል ክብሬን ብዬ በብስጭት ስራሽ ባይተመኝም ሄደሽብኝ ከመሰቃይ ይችላለው ቢያመኝም ፈጣሪዬ አቅሜን ያውቃል አልችል አይሰጠኝም አጥቼሽ ከሚያመኝ ከሚነሳኝ ጤና ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሁን ካንቺ አይበልጥም እና ካንቺ አይበልጥም ይሁን ደና እንዳላጣሽ ልቻል ይሁን ካንቺ አይበልጥም ፍቅሬ ማሜ ካንቺ አይበልጥም ስሜ ስሜ ካንቺ አይበልጥም ይሁን ደና እንዳላጣሽ ልቻል ይሁን ካንቺ አይበልጥም ክብሬ ማሜ ካንቺ አይበልጥም ስሜ ማልፈለድ ደሃ ሀብታም ይጋብዛል ይላሉኛ ጋር ውሸት ነው ባይዘው ሀብታም የጋበዘ ደሃ ያልፈለታል ለምን መሰለ እስቲ ከሀብታም ጋር ዘብሎ የሚውል የሆነ ቀን ሀብታም ሆኖ ይመጣል አሪፍ ነው ኮኔክሽን ቢያንስ ይሁንልህ ከባለ ፋብሪካ ጋር ቁርስ ስትበላ የሚወራው ነገር ራሱ ስለ ፋብሪካ ነው እዛ ታች ስትሁን እንዴት አድርገን እንፍለጥ ከንትና ተቀብለን ከንትና ፈልጠን ነው